ችግር ማን ይፍታው? ሎገኖቻችን ከቀረበ ድንቅ ጥሪ ጋር ወይ ማዕቀብቴ ውድ ያሰሜዳ ታዳሚዎቻችን አብራችሁን ቆዩ። የራስን ችግር የሚፈታልህ ሌላ አካል የምትፈልግ ከሆነ ችግሩን እንዲባባስና እንዳይፈታ የመጀመሪያ እርምጃ ወስደሃል ማለት ነው። እኔ ግርም ይለኛል በሀገራችን የሚፈጠሩ ክስተቶችን ተከትሎ የውጪ ሚዲያዎችን ሽፋን ሲሰጡት ሲያራግቡት እሰይ አለማወቀልን ይባልልኛል። ላስታውስህ የምፈልገው ነገር ቢኖር ወገኔ የሶሪያን የየመንን የሊቢያን ጉዳይ የዓለም ሚዲያ ቀን ከሌት ሲያወራለት ውሎ አድሯል ግን መፍትሄ አላመጣለትም እንዲያውም ማት እየጨመረለት መጣ እንጂ። የአሜሪካ እጅ የምዕራባውያንን አስተያየት የአረብ ሀገራት ጥምረት የተባበሩት መንግስታት ድርጅት መግለጫ የሰብአዊ መብት ተሟጋቾች ሪፖርት እየታደገው ሀገር ኖሮ አያውቅም አለካልክም ወዲህ በል 10 አመታትን ያስቆጠረው የሶሪያ ጦርነት ሲጀመር ባለመግባባት ነበር። ከዚያም የውጪ ጣልቃ ገቢዎች ሁኔታው ያሳስበናል ባዮች ተደራጁና ሀገሪቱን ዓለም ያየ አፈረሷት። ከግማሽ ሚሊዮን በላይ ሰው ህይወቱን አጥቷል። 55000 ህፃናት ተገድለዋል። 100000 ሰዎች ለእስር ተዳርገዋል። ከ3 ሚሊዮን በላይ ሰዎች መኖሪያቸውን ጥለው ተሰደዋል። 2.4 ሚሊዮን ህፃናት ትምህርት መማር አልቻሉም። 5.5 ሚሊዮን ሶሪያውያን በስደት ከሀገራቸው ወጥተዋል። አብዛኛው የጦርነቱ ሰለባ የሆኑ ሶሪያውያን ያምሮ ጤናቸው ተናግቷል። ይህንን ስትመለከት ቁጥር ብቻ ሊመስልህ ይችላል ግን አይደለም። ግፋ በለው መብትህን አስከብር እየተባለ በውጪ ኃይል ሲገፋ የነበረ ቡድን ነው ህዝቡን ለዚህ ያደረገው። ዛሬ አንተ መግለጫ ወጣልን አስጠነቀቀልኝ የምትለው ዓለም አቀፍ ማህበረሰብ እንጀራውን የሚያበስለው ባንታ ለመረጋጋትና በሴራ በሚያፈርሳቸው ሀገሮች ነው። እስኪ ጠይቅ ራስህን አሜሪካ ያረጋጋችው ሀገር ማን ነው? የነካችው የገባችበት ጉዳይ ሁሉ እጅጅ ሲል ሲበላሽ ነው የምትመለከተው? ብቻ ምክንያት ይዛለህ ትመጣለች። ኢራቅ፣ አፍጋኒስታን፣ ሊቢያ፣ የመን፣ ሶሪያ ምክንያት ፈልጋ እጇን አስገብታ አፍርሳቸዋለች። መገናኛ ብዙሃኑም ቢሆኑ ስራቸውና ተመልካችን መሰብሰቢያ እንዳደረጓቸው ቀጥለዋል። አሁንም እልሃለሁ በምዕራባውያን ሚዲያ ዘገባና በውጪ ጫና የፈረሰ ሀገር እንጂ የተገነባ የለም። የተባባሰ ችግር እንጂ የተፈታ ቀውስ የለም። እናማ ቆም ብለህ አስብ። ለምን በዚህ መጠን ስለኛ አወሩ? ለምን ተቆርቋሪ መሰሉ? ለምን ይመለከተኛል ይሉናል ብለህ ራስን ጠይቅ። ያኔ መልስ ታገኛለህ። ይህ መንግስትን የመደገፍ የመቃወም ጉዳይ አይደለም። እርስ በርስ ላንግባባ ላንስማማ እንችላለን። ይህን ተመልክቶ ግን ተገዳደሉ ዝም አትበሉ የሚል ኃይል ሲመጣ ተው ተመለስ ማለት ይጠበቅብናል። በቤትህ ጉዳይ ካንተ በላይ ይመለከተኛል ሲልህ የሩቅ ሰው ምን አስቦ ነው ብለህ ጠይቅ። የሰጡህን መረጃ ሁሉ መርምር። የዓለም አቀፍ ሚዲያ ዘገበው ሲባል ሁኔታውን ማጤን ነው እንጂ ያለብህ ትኩረት አገኘው ብለህ ደስ አይበልህ። ምክንያቱም ካንተ በላይ ሶሪያም ትኩረት አግኝታ ነበር። ትኩረት ማግኘት የየመንን ህፃናት ከሞት አልታደጋቸውም። የቢቢሲና የሲኤንኤን ዘገባ ሊቢያን ሰላም አልሰጣትም። እና አንተ ከነሱ በምን ትለያለህ? ይሄን እየነገርኩህ ግን አይ ማዕቀብቴ ስል ደግሞ ስለ ሰሞኑ እርግጫ ላውጋ። የምንገኝበት ወቅት ምዕራባውያን በኢኮኖሚ ደካማ በሚሏቸው ሀገራት ውስጣዊ ሁኔታ ጣልቃ እየገቡ እንዳሻቸው የሚፈነጩበት ነው። ዓለም አቀፍ ህጎች የሀገራትን ሉዓላዊነት ያለ ገደብ የሚፈቅዱ ቢሆንም ይህ ጉዳይ ከንድፈ ሐሳብ በዘለለ በተግባር ብዙ ተግባራዊ ሲሆን አይታይም። የውጪ ጣልቃ ገብነት በአብዛኛው የአፍሪካ ሀገራት ጎልቶ የሚታይ ቢሆንም በራስ መተማመኑና በታሪኩ በማይደራደር የኢትዮጵያ ህዝብና መንግስት ላይ ግን የሚሞከር አይመስልም። ለዚህም ነው የምዕራባውያን የሚዲያ ዘመቻና የማዕቀብ ጫና እርምጃዎች እንደ ማስፈራሪያ በየቀኑ
እየሰማን የምንገኘው። የሰሞኑን የማዕቀብ እናደርጋለን ዜና ግን ለኢትዮጵያውያን ከማስገረሙን በዘለለ ህዝቡ ከመንግስት ጎን እንዲሰለፍ እያደረገ ይገኛል። የናንተን ፍላጎት እኛነን የምናውቀው፣ ከናንተ ህጋውጭ ምክር ቤት ይልቅ የኛናቾ የሚሻላችሁ የሚል ያፈጠጠና ያገጠጠ ግትር አቋም በመያዝ የአሜሪካ መንግስት ሌሎች ምዕራባውያን ሸሪኮቹን የኢትዮጵያ መንግስትን በትግራይ ክልል ላይ ከተወሰደው የህግ ማስከበር እርምጃ ጋር በተያያዘው ያልተጠበቀና የሀገርን ሉዓላዊነት የሚጥስ ተግባራት ሲፈጽሙ ተስተውሏል። በተቃራኒው የምዕራባውያኑ ጣልቃ መግባት ምን ማለት እንደሆነ በሚገባ የሚረዳው የነ ሶሪያ፣ የነ አፍጋኒስታን፣ የነ የመን አሁናዊ ሁኔታ በጥልቀት የመረመሩ ኢትዮጵያውያን ካሁን በፊት ላልቶ የነበረውን አንድነታቸውን እንዲያጠናክሩ እድል ፈጥሮላቸዋል ብቻ ሳይሆን ከመንግስት ጎን ተሰልፈው አባቶች በነጻነት ያቆዩላቸውን ሀገር የሃያላን ሀገራት ፍላጎት አስፈጻሚ እንዳትሆን ነቅተው እንዲጠብቁ ተገደዋል። እርግጥ ነው በኢትዮጵያ ውስጥ በየትኛውም አካባቢ በማንኛውም ወቅት በመንግስት የተፈጸመ ያልተገባ ጥፋት ካለ ያለምንም ጣልቃ ገብነት ችግሩ እንዲፈታ፣ የዜጎች ሰብአዊ ዲሞክራሲያዊ መብቶች ያለ ገደብ እንዲከበሩ ህዝቡ የማይተካ ሚና አለው። ከትግራይ ክልል ጋር በተያያዘ በሰብአዊ መብትና ሌሎች ጉዳዮች ጋር በተያያዘ በተፈጸሙ በሚባሉ ጉዳዮች ላይ የኢትዮጵያ የህግ ተቋማትና የሰብአዊ መብት ተቋማት የጀመሩትን ስራ ማጠናከር ይገባል። ከዚህ ባሻገር በሰብአዊ መብትና ሌሎች ችግሮች ሽፋን የኢትዮጵያ ህዝብና መንግስትን እጅ ለመጠምዘዝና አንገት ለማስደፋት የሚደረግ ሙከራ በኢትዮጵያ የነጻነት ተምሳሌት ምድር ለማሳካት እየተሰራ ያለው የምዕራባውያን ውጥን የኢትዮጵያን ታሪክ ከመዘንጋት የሚመነጭ ነው። ኢትዮጵያውያን በውስጣቸው ችግር ቢኖራቸውም ውስጣዊ ጉዳያቸውን ለውጭ አሳልፈው የመስጠት ታሪክ ግን የላቸውም። ይሁንና አንዳንድ ወገኖች ለፖለቲካ ጊዜያዊ ጥቅማቸው ከውጭ አካላት ጋር አያብሩም ማለት አይደለም። ይህ የጥቂቶች አካሄድ በሰፊው የኢትዮጵያ ህዝብ ዘንድ ቦታ የሌለው በመሆኑ ምዕራባውያን ሀገራት የትግራይ ሁኔታና ሌሎች የሀገራችንን አካባቢዎች ላይ የሚታዩ ጊዜያዊ ችግሮችን እንደ ሽፋን ተጠቅመው በውስጥ ጉዳያችን ለመግባት እያደረጉት ያለው የተጠና አካሄድ መቼም አይሳካም። የኢትዮጵያውያን ስነ ልቦናን የሚመጥንም አይደለም። ምዕራባውያን የተከተሉት የተቀናጀ የሚዲያ ዘመቻ፣ በስትራቴጂ የሚመራ ምስለኔ መንግስት ለማስቀመጥ የሚደረግ ሙከራ፣ ውስጣዊ ፖለቲካዊ ልዩነቶችን የራስ ፍላጎት ለማስፈጸም መስራት በነ ሶሪያ ያስከተለው ውድመትና ሀገር የመበተንን አደጋ የማይረዳ ኢትዮጵያዊ የለም። ለትግራይ ህዝብ ከማንኛውም የውጭ አካል በላይ የሚቀርበው ኢትዮጵያና ኢትዮጵያውያን ናቸው። አሁን ላይ እንቆረቆርልሃለን የሚሉት ምዕራባውያን ላዩ ላይ እንደ መዥገር ተጣብቆ ደሙን ከመጠጠው ህወሓት ጋር በመሆን ሲሰሩና ለስቃዩም ገንዘብ አቀባይ ሐሳብ አደራጅ የነበሩ ናቸው። ከህግ ማስከበሩ ዘመቻ በኋላ እርዳታ እናድርግ ይፈቀድልን አሉ። እሺ ግቡ ሲባሉ ግን ዝር ያለ ዓለም አቀፍ ድርጅት የለም። እርዳታውንም ሆነ ማረጋጋቱን እየሰራ ያለው መንግስት ነው። በህወሓት ለወደመው ለተጎዳው ወገን እርዳታ እያደረጉ ያሉት የክልል መንግስታትና የከተማ መስተዳደሮች ናቸው። መጀመሪያ ልዩነት ይፈጥሩብሃል፣ ከዚያ በዚያ ልዩነት ጦር ያማዝዙሃል። ቀጥለው አስታራቂ መፍትሄ አፍላቂ ሆነው ይመጣሉ። ይህን ነቅ ያለው መሪያችን አልሰማችሁም ባላቸው ጊዜ ንዴታቸውን መቆጣጠር ተሳናቸው። የመግለጫ ጋጋታ፣ የውሳኔ አሳልፈን ጫጫታ ቀጠለ። እነሱ ከህዝብ እናርቀዋለን ብለው የሚሰሩት ስራ ይበልጥ ህዝባችንን አንድ እያደረገና ለሀገሬ እየተሻለ ምን ላድርግ እያለ በቁጭት እንዲነሳ አድርጎታል። ሴራው አሁንም ግልጽ ነው። በዚህም በዚያም ብሎ እጁን ጠምዝዞ የራሳቸውን ሐሳብ መጫን፣ ተነስ ሲሉት የሚነሳ፣ ቁጭ በል ሲሉት የሚቀመጥ ጉዳይ አስፈጻሚ ነው እየፈለጉት። ይህ ግን መቼም ላይሆን ታሪክ ተቀይሯል።
ወዳጂ ይህን ካወጋው ዘንዳ እንዲህ ስል ላንተና ሎገኖቼ ጥሬን አደርጋለሁ። አባቶች ሀገራችንን ከነሙሉ ክብሯ ሲያስረክቡን ያኔ የውጭ ተግዳሮት አልነበረም ብሎ የሚያስብ ኢትዮጵያዊ አለ ተብሎ አይገመትም። ሀገራችን የምትገኝበት ጂኦግራፊያዊ አቀማመጥ ወሳኝ ከመሆኑ የተነሳ በአካባቢው ስትራቴጂክ ፍላጎት ያላቸው ሀገራት የኢትዮጵያን መረጋጋት እንደ ብሔራዊ ስጋት የሚወስዱ በመሆናቸው ሀገራችን በውስጣዊ የፖለቲካ ልዩነት እንድትናወጥ የተጫወቱት ሚና በቀላሉ የሚታይ አይደለም። በወቅቱ አባቶች የነበራቸው የቴክኖሎጂና ሌሎች ዕውቀቶች ውስን የነበረ ቢሆንም የሀያላን ሀገራትን ጫናና ተጽዕኖ ተቋቁመው ኢትዮጵያን ከነሙሉ ክብራ ሊያስረክቡን ችለዋል። ሀገራችን ለዘመናት የቀይ ባህር ፖለቲካን ስትቆጣጠር እንዳልነበር ከውስጣዊው የፖለቲካ ሁኔታችን በተጨማሪ የውጭ ሴራ ታክሎበት በቀጠናው የነበረንን የበላይነት ከጊዜ ወደ ጊዜ እንዲያሽቆለቁልና ወደ ባልባ እንድንሆን የተሰራብን አሻጥር በሀገራችን የፖለቲካ ምዕራፍ ጥቁር ነጥብ ጥሎ አልፏል። በዚህ ተግባራቸው ያልረኩ የኢትዮጵያ ታሪካዊ ጠላቶች አሁንም ሀገራችን የምትገኝበትን ወሳኝ የሪፎርም ስራ እንዳይሳካ ብሎም ውስጣዊ ጉዳያችን በራሳችንና ከውጫዊ የፖለቲካና የፖሊሲ ተጽዕኖ ነፃ በሆነ አኳኋን እንዳንፈጽም የተደራጀና የተቀነባበረ ዘመቻ ከፍተውብን ይገኛሉ። ይባስ ብለውም መንግስት ውስጣዊ የጸጥታ ሁኔታውንና የጸጥታ ኃይል አደረጃጀትን በተመለከተ ሀያላን ከሚባሉ ሀገራት አቅጣጫ ሲሰጠው ያልተገረመ ሀገር የሌለ ቢሆንም ጉዳዩን ከቻይናና ሩሲያ ውጪ በይፋ የተቃወመ ሀገር ግን የለም። ይህ የሚያመላክተው ዓለማችን ምን ያህል ቀጥተኛ ባልሆነ መልኩ በጥቂት ሀያላን ሀገሮች እየተዘወረች እንዳለች ነው። ያንድን ሀገር ሉዓላዊነትና የግዛት አንድነት መብት ግልጽ በሆነ መልኩ በተባበሩት መንግስታት እውቅና ባገኘበት በዚህ ወቅት የአሜሪካ መንግስት የአማራ ክልል የጸጥታ ኃይል ከትግራይ ክልል መውጣት እንዳለበት ያስተላለፈው ኃላፊነት የጎደለው መልእክት ኢትዮጵያውያን አንድነታቸውን ካላጠናከሩ ምን ያህል የውጭ ጣልቃ ገብነት በሀገራችን እየታቀደ እንደሆነ የሚያሳይ ነው። የውጭ ኃይሎች አሁናዊ ትንተና ኢትዮጵያ ውስጣዊ ሰላሟና ጸጥታዋ እንዲሁም የህዝቦቿ አንድነት ተዳክሟል የሚል ሲሆን በዚህ አጋጣሚ የረጅም ጊዜ ኢትዮጵያን የማዳከም መበታተንና ከቀይ ባህር ፖለቲካ በማስወጣት የአባይን ወንዝ ምንጭን መቆጣጠር ነው። በእርግጥም በራሳችን ድክመት እየታዩ ያሉት የጸጥታ ችግሮችና ከዚሁ ጋር ተያይዘው እየመጡ ያሉት አለመረጋጋቶች ለውጭ ጣልቃ ገብነት እየፈጠሩት ያለው ምቹ ሁኔታ በቀላሉ የሚታይ አይደለም። የጸጥታ ተቋሞቻችን የተሰጣቸውን ኃላፊነት የሕግ የበላይነት ባስከበረ መልኩ በብቃት መወጣት ካልቻሉ ሀገራችን እየገጠሟት ያሉት ተግዳሮቶች መባባሳቸው አይቀሬ ነው። በተለይ ከቅርብ ጊዜያት ወዲህ በሀገራችን እየታዩ ያሉት ግጭቶች ስር ከሰደደው የፖለቲካ ብልሽት ጋር የሚያያዙ ቢሆንም የጸጥታ ተቋማት በበኩላቸው የጸጥታ መደፍረሶች በወቅቱ በመቆጣጠር ረገድ የታየባቸው ክፍተት ሰፊ ነው። በዚህ ምክንያት በርካታ ዜጎች ሕይወታቸው ጠፍቷል፣ አካላቸው ጎድሏል፣ ንብረታቸው ወድሟል፣ እንዲሁም ከቀያቸው ተፈናቅለዋል። እንደዚህ አይነት ችግሮች ዜጎች በመንግስት ላይ እምነት እንዲያጡና የውጭ ጠላቶች በሀገራችን እጃቸውን እንዲያስገቡ እድል የሚፈጥሩ በመሆናቸው መንግስት ሳይውል ሳያድር መላ ማበጀት ይገባዋል። ውስጣዊ ክፍተቶቻችን ሳይሰፉ እየተፈቱ በሄዱን ቁጥር ከውጭ የሚመጣ አካል መፈናፈኛ የማያገኝ በመሆኑ ሀገራችን የጀመረችውን ሪፎርምና ወሳኝ የብልጽግና ጉዞ በብርሃን ፍጥነት የምናሳካ ይሆናል። እንደሚሳካም የሚያጠራጥር አይደለም። የብልጽግና ጉዞ ለኢትዮጵያ ብርሃን፣ ለኢትዮጵያ ጠላቶች ስጋት ሳይሆን ሁሉም ወገን አሸናፊ የሚያደርግ የጋራ ተጠቃሚነትን የሚያረጋግጥ ነው። ሀገራችን በታሪክ አጋጣሚ ሌሎችን ለመጉዳት ሰርታ አታውቅም ብቻ ሳይሆን አፍሪካውያን በጋራ እንዲለሙና ከጭቆና እንዲወጡ የተጫወተችው ሚና
ከፍተኛ ነው። ይሁን እንጂ አንዳንድ የሀገራችን ብልጽግናና ለውጥ የሚያሰጋቸው ሀገራት ሀገራችን እንዳትረጋጋ ተግተው ሰርተዋል ብቻ ሳይሆን እየሰሩም ነው። ይሁንና ወቅቱ የቴክኖሎጂ ዘመን በመሆኑ በውስጥና በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዕውቀታቸውን ገንዘባቸውን በማቀናጀት ሀገራቸው ላይ ሊቃጣ የሚችል ጥቃትና ሴራን ለመመከት ከማንኛውም ጊዜ በበለጠ መልኩ አንድነታቸውን አጠናክረው እየሰሩ ይገኛሉ። ከአባይ ግድብ ሁለተኛ የሙሌት ስራ ጋር በተያያዘ ኢትዮጵያውያን እያሳዩት ያለው አንድነት ለዚሁ ተግባር አንዱ ተጠቃሽ ነው። በተለይ በውጭ የሚኖሩ አረብኛ ቋንቋን የሚችሉ ኢትዮጵያውያን ፖለቲካዊ ልዩነታቸውን ወደ ጎን በመተው በዓለም ዲፕሎማሲ ላይ የሀገራችን ስምና የወንዛችን ፍትሃዊ ተጠቃሚነትን ዓለም እንዲያውቀው እየተጫወቱት ያለው ሚና እውነትም የሀገራችን አንድነት ምን ያህል እየተጠናከረ እንደሆነ አመላካች ከመሆኑም በላይ ኢትዮጵያውያን ለውጭ ተጽኖ እንደማይንበረከኩ ግልጽ ማሳያ ነው። በጥቂት ባንዳዎች ሉዓላዊነታችን እንዳይደፈር ኢትዮጵያ ለኢትዮጵያውያን ጥሪ ያቀረበች ትገኛለች። ኢትዮጵያ መበታተን አለባት ብለው ስትራቴጂክ ፍላጎታቸውን ለማሳካት ሌት ተቀን እየሰሩ ያሉ አካላት በፍትሃዊ ተጠቃሚነት የማያምኑና የዜሮ ድምር ፖለቲካ አቀንቃኝ ናቸው። በዓለማችን ፍትሃዊ ምክንያት የሌለው አካል ድል የሚነሳበት አጋጣሚ የለም ማለት ባይቻልም እድሉ ግን ጠባብ ነው። በአንጻሩ ፍትሃዊ የትግል ምክንያት ያላቸው ሀገራት በርካታ አጋር ከጎናቸው ማሰለፍ የሚችሉ በመሆናቸው ዓላማቸውና እቅዳቸው በቀላሉ ማሳካት የሚችሉ በመሆናቸው ሀገራችን ኢትዮጵያ ቅድሚያ የዜጎቿን አንድነት በማጠናከርና ከጎረቤት ሀገራት ጋር ያላትን ታሪካዊ መልካም ግንኙነት በማስቀጠል የጀመረችውን የሪፎርምና ብልጽግና ጉዞ እንደምታረጋግጥ እሙን ነው። ከመሻገርና ከፍ ከማለት ከብልጽግናና ከድገት የሚያግደንን ጫና ሁሉ ለመግፈፍ እጅ ለእጅ ተሳስረን አንድ ሆነን ይህንን ወሳኝ ጊዜ መሻገር አለብን ስንል ጥሪያችንን እናቀርባለን። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።